ባሳለፍነው ሳምንት በምስራቅ አማራ አካባቢ በሰሜን ሸዋ ዞን በተቀሰቀሰ ከባድ ግጭት ዜጎች ሲሰቃዩ መሰንበታቸው ሲነገር ሰንብቷል። ከአዲስ አበባ ከ230 እስከ 280 ኪሎ ሜትር ርቀት በሚገኙት የሰሜን ሸዋ ቆላማ አካባቢዎች በተለይም ከተሞችን አማክሎ የተቀሰቀሰው ግጭት እስካሁን ቁጥሩ ተለይቶ ያልተነገረ የሰው ሕይወት አጥፍቷል። ቤተ እምነቶችን ጨምሮ ንብረት አውድሟል። ግጭቱ በኬሚሴ አካባቢ ደወይ ቀበሌ ተነስቶ ክልሉን እያሰፋ እስከ ካራ ቆሬና ጣዬ ማጀቴ ከተሞች ድረስ ተቀጣጥሏል። የሀገሪቱ የጸጥታ ኃይሎች ዘር የለየውን ጥቃት ለማብረድና ግጭቱንም በቁጥጥር ስር ለማዋል ከስድስት እስከ ሰባት ቀናት ፈጅቶባቸዋል። በስቃይና በችግር ውስጥ ላሉ ህዝቦች ረጅም በሆኑት በእነዚያ ቀናት የአካባቢው ነዋሪዎችና ተጠቂዎች ቶሎ የሚደርስላቸው የጸጥታ ኃይል ሊያገኙ አልቻሉም። የሰሜን ሸዋ ዞን አስተዳደር የጸጥታ ቢሮ ጥቃቱ የተደራጀ በመሆኑ ከአቅሜ በላይ ሆኖብኛል ብሏል። በተፋፋመው ግጭት በነበርንበት ወቅት መከላከያም እንዲረዳን ስንጠይቅ አልታዘዝንም ይለን ነበር ሲል ለመገናኛ ብዙኃን ተናግሯል። መከላከያ በቶሎ መግባት አልቻለም። በቅርበት ገብቶ በቅርበት ድጋፍ አድርጎ የአካባቢውን ህዝብ መታደግ መቻል ነበረበት። ሰዎች አይደለም ከገባ በኋላም ጭምር የህዝብ እዛ አልተሰጠንም፣ ትእዛዝ አልተሰጠንም የሚያስፈልገውን እርምጃ መውሰድ አልቻልንም የሚል ሀሳብ ነው የሚያቀርቡት። እዛ ገብተውም የገቡ አመራሮች ጋር ኮሚኒኬት እናደርግና የፌዴራል የመከላከያ ማገዝ አለበት፣ መደገፍ መቻል አለበት፣ ህዝቡን መታደግ አለበት። የመከላከያ ሚኒስቴር የሰሜን እዝ ደግሞ ገና ሳልታዘዝ ኬሚሴ አካባቢ የተነሳውን ግጭት አቁሜው ነበር፣ ችግሩ ሌላ ነው ይላል። ሙሉ በሙሉ ማስቆም ያልተቻለበት ዋናው ምክንያትም ይሄ ነው። በቀጠና ላይ የነበረ የታጠቀ በራሱ በአካሉ የሚመራ ኃይል ስለሆነ ነው እንጂ ሰራዊት ቀድሞ ባለመድረሱ ቀድሞ ባለመቆጣጠሩ ብቻም አይደለም። ይሄ ትእዛዝ ሳንጠብቅም ተጽዕነነዋል። ትእዛዝ ከተሰጠ በኋላ ደግሞ በሙሉ አቅም ወደዛ ስራ ለመግባት ተሞክሯል። የክልሉ መንግስት በበኩሉ በእነዚህ አካባቢዎች ለጥቃት የተነሳሳ ኃይል እንደሚኖር ሰምተናል፣ ግን ድርጊቱ ከገመት ነው በላይ ፈጠነብን ባይ ነው። በተለያዩ ቦታዎች እነዚህ ችግሮች እንደሚከሰቱ ግምቱም ነበረ፣ አልፎ አልፎ መረጃዎችም ያሳያሉ። ነገር ግን አሁን ባሰብነው መልኩ እና በዚህ ፍጥነትና በዚህ ደረጃ ይደርሳል ብሎ መገመት አስቸጋሪ ነበረ። በክልሉም ይሁን በመከላከያ ያለመናበብ ችግርም ይሁን በሌላ ምክንያት ከአምስት ቀናት በላይ በቂ ኃይል በመንግስት በኩል ሊመደብ አልተቻለም። በዚህም ከዋና ከተማዋ ከአዲስ አበባ በቅርብ ርቀት ላይ የሚገኙት አካባቢዎች የሚታደጋቸው ሳያገኙ ሰንብተዋል። ጥቃቱን ማን አደረሰው? ከኋላ ሆኖ ሲያቀነባበረውና የሚገፋው ማን ነው የሚለውን ለይቶ ለማስታወቅ ኮሚቴ መደራጀቱ ተነግሯል። ይሁን እንጂ ኮሚቴው አጣርቶ ውጤቱን ገና ባላሳወቀበት ወቅት የክልሉ መንግስትና አካባቢውን የሚያስተዳድረው የዞኑ የጸጥታ ቢሮና ከመከላከያ የሰሜን እዝ በኩል የተለያዩ መግለጫዎች ተሰጥተዋል። የክልሉ መንግስት ባለስልጣን የተደራጀ ኃይል ጥቃቱን ማድረሱን በጥቅሉ ሲጠቁሙ፣ የዞኑና የክልሉ የጸጥታ ኃላፊዎች ግን ህዝቡን የሚቀሰቅስ በቡድን የተደራጀ በቂ ትጥቅ ያለው ኃይል መሆኑን ይናገራሉ። በዛ ቀጠና ጥቃት እየፈጸመ ያለ አካል በተደራጀ መንገድ በመከላከያ እጅ ስር መዋል ያለባቸው የጦር መሳሪያዎች ጭምር ነው እየተጠቀመ ያለው። ያም ነው ለመቆጣጠሩም ጭምር ዳጋች እየሆነ ያለው። ጥቃትም እየደረሰ ያለው በዚህ መንገድ እየተደራጀና የታጠቀ ኃይል ስለሆነ ነው። በዛ ቀጠና የተደራጀ ኃይል ቀድሞ እንዳለ እየተንቀሳቀሰም እንዳለ በተለያየ መረጃ ኮሚኒኬት እናደርጋለን ከሚመለከታቸው አካላት ጋር። ይሄ ኃይል ግን የሚንቀሳቀስ የተደራጀ ኃይል ኒርሊ አንድ አመት ወደሚጠጋ አካባቢ እንደነበረ የመረጃ ልውውጥም ጭምር እናደርግ ነበረ። የሰሜን እዝ ዋና አዛዥ ግን ጥቃቱ የተጫረው በክልሉ በየደረጃው በተዋቀረ የጸጥታ ኃይሎች ነው ሲሉ ጉዳዩን ወደ ክልሉ የጸጥታ ቢሮ አሳልፈውታል። በክልሉ በሚመሩ የጸጥታ አካላት መካከል የተደረገ ግጭት ነው። በአንድ ክልል በሁለቱም ሳይድ የታጠቀ ታጣቂ እኛ በቀጠናው ላይ ስንደርስ ያገኘ ነው። በሁለቱም ሳይድ በክልሉ መዋቅር በየደረጃው ባለው የጸጥታ አካል የሚመራ አካል በዛ ቦታ ላይ የነበረው ግጭቱ ወደ ማታ አካባቢ ሊቀሰቀስ ሲል ፈጥነን ኃይል አልገባል። ካልገባም በኋላ አቆም በሙሉ ቆመ። ከቆመ በኋላ ሌላ ኃይል በሌላ ጎን አሰማርተው ግጭት ፈጠሩ። ይሄን የሚመራው በየደረጃ ያለው የጸጥታ መዋቅር ነው። ስለዚህ እዚህ ላይ ከሌላ የመጣ የታጠቀ ኃይል ምን ተብሎ የሚወራ ወሬ መሰረተ ብዙ ነው። ሁለቱም ወገኖች ተዋቅሯል የተባለው ኮሚቴ ውጤቱን ሳያሳውቅ ድርጊቱን በፈጸመው ላይ ያላቸው እውቀትና ግንዛቤ መለያየት በግጭት ውስጥ ወቅት ምን ያህል ተናበው ሰርተዋል የሚል ጥያቄ ቀስቅሷል። የግጭቱን መነሻና ሂደት ማወቅ አሁን በህዝቡ ውስጥ እውነት ተብሎ የተያዘውን ስሜት ማስተንፈሻ ሊሆን ይችላል የሚል ግምት አለ።
ድርጊቱን በአካል ተገይተው ከፈጸሙት ይልቅ በህዝቦች መካከል ጸብና ጉዳት እንዲደርስ ከኋላ ሆነው የሚገፉ ካሉ እንዲታወቁም ካልተደረገ ቀጣይ ጥፋቶችን እንዲያደርሱ እድል መስጠት ይሆናል የሚል የነዋሪዎች ስጋት አለ። እስካሁን ባለው የኢትዮጵያ መንግስት አሰራር ተጣርቶ ለህዝብ ይፋ ይደረጋል የተባለና ጉዳት ያስከተሉ ግጭቶች ተጠያቂዎቹ ይፋ ሳይሆኑ በዚያው ተብከንክነው እንዲቀሩ ማድረግ የተለመደ ሆኗል። ካሁን ቀደም በመራብ ጎንደር በጭልጋ አካባቢ ለተገደሉ ዜጎች ያማራ ክልልና የመከላከያ ሚኒስቴር የተጨቃጨቁበት የተጠያቂነት ጉዳይ ተጣርቶ ይገለጻል ተብሎ እስካሁን ይፋ አልሆነም። በጭልጋ አካባቢ የሞቱትን ሰላማዊ ዜጎች የመከላከያ ሰራዊት የገደላቸው ተመጣጣይ ባልሆነ አጸፋ ነው ብሎ የአማራ ክልላዊ መንግስት የጸጥታ ቢሮ ሲያማርር፣ መከላከያ በምክትል ኢታማጆር ሹሙ በኩል የመከላከያ ሰራዊት እንደዚያ ያለ ድርጊት አልፈጸመም፣ ፈጽሞም ከተገኘ ይቅርታ ይጠይቃል፣ ካሳም ይከፍላል ብለው ነበረ። ይሁንና አጣሪ ኮሚቴው ተቋቁሟል ቢባልም እስካሁን የማን ጥፋት እንደሆነ ይፋ ሳያደርግ ቀርቷል። ባለፈው አንድ ዓመት በተለያዩ አካባቢዎች ጎሳን መሰረት ያደረጉ ጥቃቶችና ግድያዎች ተፈጽመዋል። ለሁሉም ጥቃቶች ከኋላ ሆነው ጥቃቱን የሚያስፈጽሙና ሰላም እንዳይሰፍን የሚያደርጉ ቡድኖችና ግለሰቦች ሴራ መሆኑን መንግስት ሳይታክት ይናገራል። ለፍርድም አቀርባለሁ ይላል፣ ግን ለጥቃቱ ተጠያቂዎች ሆነው ፍርድ ቤት የሚቀርቡት ጥቃቱን በአካል ሲፈጽሙ የሚታዩት ተቀስቃሾች የሚባሉት ብቻ ሆነው ይገኛሉ። ከሐዋሳ እስከ ጅግጅጋ፣ ከጌዶና ጎጂ እስከ አማሮ፣ ከቡራዮ እስከ አዲስ አበባ፣ ከምዕራብ ወለጋ እስከ ቤኒሻንጉል፣ ከቴፒ እስከ ምዕራብ ጎንደር ድረስ ለደረሰው ደም ያፋሰሰ ግጭት ተጠያቂ የሚሆኑት ከጀርባ ሆነው ቀስቅሰዋል የተባሉት የውሃ ሽታ ሆነዋል። በዚህ ምክንያት ህዝቡ የየራሱን ግምት እንደ እውነት እየወሰደ ፍትህ እንዳላገኘም እየቆጠረ ቅሬታ ይቋጥራል። በሰሜን ሸዋ ዞንም በተፈጸመው አሰቃቂ ጉዳት ተጠያቂዎቹ በጸጥታ ኃይሎች ኃላፊዎች የሚነገሩት የተለያዩ መግለጫዎች በእውነታ መረጃ ተተክተው ለህዝብ ይፋ ካልሆኑ ሌላ ቂምና ጥቃት ማቆየት እንዳይሆን ያሰጋል።